አንድ ለናቱ ታሪካዊ ልቦለድ ደራሲ አቤ ጉበኛ ተራኪ ደበበ ሸቱና አልማዝ ደጀኔ አንድ ለናቱ ታሪካዊ ልቦለድ ተናስጥልን እንደምሰነበታችሁ በቀጠሯችን መሰረት ዛሬ ይዘንላችሁ የቀረብነው ቀደም ሲል የተቀሰነው አንድ ለናቱ ታሪካዊ ልቦለድ ነው። እስከ ፍጻሜው እንድትከታተሉን በአክብሮት እንጋብዛለን። አንድ ለናቱ ታሪካዊ ልቦለድ አሁን ይጀምራል። ነገሩ ምንም ብቀጥን ጠጅ ነኝ የሚለውን ያባቶች ምሳሌ የሚያሳስብ ነው። ምንም እጅግ ቢጉላሉ፣ ምንም ግፍ ቢበዛባቸው፣ ምንም በቁም ቢሞቱ ኃይሉ ወልደ ጊዮርጊስ ጨርሰው ቀባሪ ዘመድ አላጡም ነበር። ምንም እንኳን ደጃዝማች ማሩ በነገሩ ብዙ ጊዜ ቅርስ ይላቸው ቢታይ ከመኳንንቱ እንደነቀኛ አዝማች ከብት ያሉት ቁም ነገረኞችና ሃይማኖተኞች ካህናቱም እንደነ ሊቀ ካህናት ላቀው ያሉት በነብር ሰርግ መካከል ቢገቡም የተጣሉትን ለማስታረቅ ፊት ያጣውን ለማማለድ እንጂ ለሌላ ነው ተብሎ የማይጠረጠሩት በየቀኑም ባይሆን በየሳምንቱ ሳይጠይቋቸው አይቀሩም ነበር። ቋረኞችም ሌላ አድርጉላቸው እንጂ በየጊዜው በድብቅ ስንቅ መላካቸው አልቀረም ነበር። ወይዘሮ አትጠገብም በዚያ ጊዜ የሰው እንጂ ጨርሰው የሀብት ድሃ አልነበሩም። በዚህ ሁኔታ ላይ እንዳሉ ያ ወንድ ልጅ በተወለደ ጊዜ ቤቱ አንድ ታላቅ መስፍን ተጣልቶ እንዳጋዘው አንድ የቁም እስረኛ ሰው ቤት ጭር ያለና ብቸኛ አልነበረም። ቢሆንም በደስታ የተሞላ ቤት ነበር ለማለት አይቻልም። በዚያን ጊዜ በቤቱ አንድ ታላቅ ደስታ ነበር ቢባል የልጁ መወለድ ብቻ ነው። መልክ የባለቤቱን ባህሪና ስሜት ይገልጻል ከተባለ የዚህ ህፃን ፊት የወደፊቱን ታላቅነቱን ይመሰክር ነበር ለማለት ይቻላል። የሙሴ ገጽ የብርሃን ምልክት ነበረበት እያሉ እንደሚናገሩት ከተፈጥሮ ልዩ የሆነ ብርሃን ተስሎበት ነበር ብሎ ማጋነኑ ቢያስቸግርም አስተያየቱና ግንባሩ ልዩ ተፈጥሮን የሚገልጹ ምልክቶች ነበሩ። አራሷን ወይዘሮ አትጠገብን ሊጠይቁ የተሰበሰቡት ሁሉ ይርጥቡን ህፃን ፊት እያዩ ከአድናቆት ጋር ከተቀመጡ በኋላ ስም እናውጣለት፣ ስሙ ዛሬ መውጣት ይገባዋል እያሉ ይተንሾካሾኩ። የደጃዝማች ማሩ ታዛቢዎችም ከጠያቂው ህዝብ ጋር ጠያቂ መስለው ገብተው በመቀመጥ በልጁ ስም አወጣጥ አማካይነት የሚነገረውን ሽሙጥና መስቀል ማዳመጥ በዚያው ተገኝተው ነበር። ስሙን ዛሬ ነው የምናወጣለት አሉ ወይዘሮ አትጠገብ ሩቅ ዘመዶቹ አንዷ ወይዘሮ የውብዳር። ዛሬ መውጣት ይገባዋል አሉ ብዙ ሰዎች በአንድ ላይ። እኔም ዛሬ እንዲወጣለት እፈልጋለሁ አሉ ልጅ ኃይሉ። ምን አስቸኮለን አሉ ወይዘሮ አትጠገብ ከጠፍሮ አልጋ ላይ ህፃን ልጃቸውን አቅፈው ገደም እንዳሉ። ለምን አንቸኩልም? የለም ዛሬ ይውጣለት አሉ ብዙ ሰዎች እንደገና። እንግዲህ እሺ እንዳላችሁ አሉ ወይዘሮ አትጠገብ። አለባቸው ብየዋለሁ አሉ የወይዘሮ አትጠገብ ዘመድ። ከደጃዝማች ማሩ ታዛቢዎች አንዱ ትክ ብሎ ሲያያቸው አይን ላይን ግጥም ስላሉ ሴትዮዋ እንደ ብዙዎቹ የበገምድርና የወጃም ሴቶች እልከኛ ቢጤ ኑሮ አለባቸው ብየዋለሁ አሉ ቆጣ ብለው። የሴትዮዋንና የደጃዝማች ማሩን ሰላይ በአይንና በስሜት መጋጨት ማንም ስላላየ ሁሉም ለአንድ አፍታ ሴትዮዋን ቀና ብሎ አየና ስም ማውጣቱን ቀጠለ። እኔ እርቅ ይሁን ብየዋለሁ አሉ ልጅ ኃይሉን በክፉም በደጉም ከመጠየቅ ተቆጥበው የማያውቁት ቀኛዝማች ካብቴ። እኔ ደግሞ አሁንም በሆነ እንደሆነ ዳዊት ብየዋለሁ አሉ ልጅ ኃይሉን ከደጃዝማች ማሩ ለማስታረቅ ከመጣር ቦዝ ነው የማያውቁት ሊቀ ካህናት ቀለሙ። ሁሉም እንደየስሜቱ እኔ ደግሞ አሁንም በሆነ እንደሆነ ዳዊት ብየዋለሁ አሉ ልጅ ኃይሉን ከደጃዝማች ማሩ ለማስታረቅ ከመጣር ቦዝ ነው የማያውቁት ሊቀ ካህናት ላቀው። ሁሉም እንደየስሜቱ አንዱ ፋሲል፣ አንዱ ሲስኒዮስ፣ አንዱ በቀለ፣ አንዱ ተገኝ ሲል ቆየና
እስቲ እናቴቱን ደሞ እንስማ አሉ ሊቀ ካህናት ላቀው። ወይዘሮ አትጠገብም? እኔ ስለ ልጄ ስማውጣት የፈለግኩት አስገርዤ ዳቦ ደፍቼ ፍሪዳ ሳርጄ ነበር። በርጅና አንድ ልጅ ተገኝቶ ወግ ማረጉ ባይቀርበት መልካም ነበር። እንቢ ብላችሁ ተጀመራችሁት መቼስ ምን ይደረጋል? ታንቲ ገኝ ብየዋለሁ አሉ። ልብ ብሎ ያስተዋላቸው ሰው አልነበረም እንጂ የደጃዝማች ማሩ ያፈረኞች በዚህ አጠራርም እርስ በርሳቸው ባይን ሳይተቃቀሱ አልቀሩ። በመጨረሻውም እሺ አባትየውስ ማን አለው? አሁንም በሆነ እንደሆነ መቼም የሚጸነው ያንተ ነውና ተጠንቅቀህ አውጣለት አሉ ለቃ ካህናት። እኔማ ማን እለዋለሁ? ካሳ ነው እንጂ ካሳ ብየዋለሁ አሉ ልጅ ኃይሉ። ይሄ ይሻላል እንደግ ነው አሉ ሊቀ ካህናት ላቀው። ምን ነው እርሶ ደግሞ ልጅ ኃይሉ ለምን ነው የነ ፋሲል የነ በካፋ የነ ምንትዋብ ዘር ምንስ ጊዜ ጥሎት ተዚህ ቢወለድ የባሪያን ነው ውሻ ስም የሚወጣለት? ለምን ነው ወርቁ ቢጠፋ ሚዛኑ ጠፋ ይላሉ? ለምን በዚህ ባዶ ጎጆው ስለተወለደ ነው? እንኳን እሱ ፍጡሩ ጌታችን ኢየሱስ ክርስቶስን በበረት ተወልዷል አይደለም ጌታ ሊቀ ካህናት አሉ የወይዘሮ አትጠገብ ዘመድ። ልጅ ኃይሉ በቁም ስራት ያን ያህል ረጅም ጊዜ ተቀምጠው በዚህ ቀን እንኳ ደስ ብሏቸው እንዳይውሉ ያፍ ጥባቂ ተልኮባቸው ስላዩ በእጅጉ ተበሳጩ። እኒህ ሴት እንዲያው በጠቅላላው ሁኔታ የሚበሳጩ መሰለ እንጂ በዚህ ቀን ባጋጠማቸው ነገር ይበልጥ የተበሳጩ መሆናቸውን ማንም አላወቀላቸውም ነበር። እንግዲህ መቼም ታባትዮ በኋላ መሰየም አንችል አሉ ለልቀ ካህናት። ለምን እርሳቸው አይለውጡትም? ቢፈልጉ ዳዊት፣ ቢፈልጉም እንደ መልኩ ሰሎሞን፣ ቢፈልጉ ፋሲል፣ ያለዚያም ሽፈራው፣ በላቸው፣ አሸብር ይበሉት እንጂ ለምን ነው ባሮቹ አልቀውበት ቆይቶ አንድ ባሪያ እንደገዛ ሰው ካሳ የሚሉት አሉ የወይዘሮ አትጠገብ ዘመድ። የለም እኮ ወይዘሮ ይብዳር፣ ነገሩ ሌላ አይደለም። ለኔ ተስማሚ ሆኖ አግኝቸው ነው። ግድልዎትም ሙያ ስምን አይከተልም። ሙያውን እግዚአብሔር ታደለው። ይሄ ስም የባሪያና የውሻ ስም መሆኑ ቀርቶ ወደፊት ብዙ ጻናት የሚሰየሙበት ስም ሊሆን ይችላል። አሁን በሚሏቸው ስሞች ሁሉ ብዙ ሰዎች ይጠሩባቸዋል። ግን ተነዚያ ሰዎች ሁሉ መካከል የኢየሩሳሌም ንጉሶች ዳዊትንና ሰለሞንን ወይም የኛዮቹን እነ ፋሲልን እነ ኢያሱን ለመሆን የቻለ አንድ እንኳ የለም። የታላቅ ሰው ስም ተሸክሞ ምንም አለመስራት የሰውን ስምና ሥራ ማዋረድ ነው። የራሱን ስም ይዞ ታላቅ ሙያ የሚያሳይ ሰው ግን ተራ ስሙን ሌሎች ሊጠሩበት የሚመኙት አንድ ታላቅ ስም ያደርገዋል። ስለዚህ እግዚአብሔር እንዲባርከው ጸልዩልኝ እንጂ ለስሙስ ካሳ ይበቃዋል አሉ ልጅ ኃይሉ። እንግዲህ ታሉ መቼስ ምን ይደረጋል። ወይዘሮ ይውብዳር ምን ያደርጉ? እናቴን በቤታቸው ሰው እያለቀ ሀብቱ እየቀሰቀሰ በሚሄድበት በዚያ ጊዜ ከነዚያ በጣም ጥቂት የሆነ ቤተ ዘመዶቻቸው ውስጥ ልጅ በተወለደ ቁጥር የቁጭት ወይም የኩራት ስም ማውጣት ለሐዘናቸውና ለቁጭታቸው አንድ መልካም መወጫቸው ነበር። ከወይዘሮ አትጠገብ ጋር ያላቸው ሥጋ የዝምድና እስተዚህ ቅርብ አልነበርም። ጉዳዩን የሚያውቁት ሰዎች እንደሚሉት ዝምድናቸው ቢቆጠር በሁለቱም በኩል ከሰባት ቤት አልፎ ለጋብቻ ደርሰዋል። ነገር ግን የጋራቸው የሆነ ታላቅ የሚባል የቆየ አንድ የዘር ግንድ ያላቸው ወይም ቤተ ዘመዶቻቸው በሞት የተፈቱባቸው ሰዎች ሁሉ እንደሚያደርጉት ወይዘሮ አትጠገብና ወይዘሮ ይብዳር ከአንድ እናትና ከአንድ አባት ተወልዶ የማይፋቀሩ ቤተ ዘመዶችን የሚያሳፍር ብርቱ ፍቅር ነበራቸው። ምን ያድርጉ? ሩቅ ዘመድን የሚያቀርቡት ሁለቱንም ምክንያቶች ነበሯቸው። ሁለቱም ከነፋሲል ተያይዞ መጣ አንድ ታላቅ የዘር ግንድ ነበራቸው። በሁለቱም በኩል የነበሩት ቤተ ዘመዶች እንደ ድል ሆኖ ሞት እያደረ የሚጨርሳቸው ነበሩ። ስለዚህ ወይዘሮ ይብዳር ለኔ ከእህት በላይ ለሚወዷቸው ዘመዳቸው ልጅ ታላቅ ወይም አስፈሪ ስም ለመስጠት ፈለጉ። ልጅ ኃይሉ ደግሞ ሌላ ስሜት ነበራቸው። ደጃዝማች ማሩ የሰሩባቸውን ያን ሁሉ ግፍና በደል
ከነዚያ ስሞች አንዱን ለልጃቸው በመስጠት እንደማይወጡ ታልዘነጉ ብቻ መበደላቸውንም ሳይረሱ ካሳ አሉት። ደጃዝማች ማሩ ለምነው አግባብተው ካቀረቧቸው በኋላ ባለሟል የእህት ባል ካደረጓቸው በኋላ የሚወዷትን ሚስታቸውንና አይተው ያልጠገቡትን ህፃን ልጃቸውን ነጥቀው ለፈጸሙባቸው ግፍ ከዛም ለብዙ አመታት በማጋዝ ላደረሱባቸው በደል እንዳትጠገብ ካሉት ጨዋ የጨዋ ዘር የሆኑ ሴት በዚያ በችግራቸው በዚያ በሐዘናቸው ጊዜ ያን የመሰለ የአይነ ተስፋ ስላገኙ ካሳ አሉት። ቢሆን ካሳነቱ በሌላ ይመሰከራል። ባይሆንስ ከጥቂት ወራት በኋላ ይህን ወርቅ የመሰለ ህፃን በክንድ ታቅፎ ሲቡርቅና ሲፈነድቅ ለማየት ከሽቶች ሁሉ በላይ መሆኑ የተመሰከረለትን ይህ ህፃን አንገት ስር ለማሽተት መቻል መቼ ቀላል ካሳ ነው የሚል ሐሳብ በልጅ ኃይሉ አእምሮ ስለመጣ ለልጁ ከካሳ የሚሻል ስም አለ ብለው አላመኑ። የምን የስም ሽሚያ ነው? ታላቁን ስም በስራው ሩጦ ይድረስበት። በዚህ ሁኔታ ልጅ ኃይሉ የልጃቸው ስም ከካሳ በቀር ሌላ እንዳይሆን የሚፈልጉ መሆናቸውን በለሰበ ሁኔታ ስላስረዱ ያወጣኸው ስም ቀረብኝ ብሎ ማንም ሳይቀየም ሁሉም በካሳ ተስማሙ። አራስ ጠያቂ ሁሉ ወደ የቤቱ ከመግባቱ አስቀድሞ የቀኑ ውይይት ወደ ደጃዝማች ማሩ ጆሮ ደርሶ ነበር። ይሁን እንጂ ቀርጠጥ ያሉትን ቃላቶች የተናገሩት ሴቶች በተለይም ግዴለሿ ወይዘሮ የውብ ዳር መሆናቸው ሲገለጽ ነገሩን ችላ ብለው አለፉት። የዚያ ጊዜ መኳንንት ከዚያ ሁሉ ጭካኔያቸው ሴትን ስለምትናገረው ኃይለ ቃል ብዙ አይከታተሉም ነበር። ደጃዝማች ማሩም በዚህ ሁኔታ ከሌሎች የተለዩ አልነበሩም። ልጅ ኃይሉ ጠያቂው ገብ ሲል ወይዘሮ አትጠገብ ወደ ተኙበት አልጋ ቀረባሉና እስቲ ገለጥ አድርግልኝ ሊያው። ወይዘሮ አትጠገብም ልጁ የተሸፈነበትን ነጭ ነጠላ ገለጥ አድርገው ሕፃኑን አሳዩአቸው። ልጅ ኃይሉ በተፈጥሯቸው ሕፃንን የሚወዱት ከመንፈቅ በኋላ ጀምሮ እንጂ እርጥብ ሕፃን አይወዱም ነበር። እንደዚያ ከሚወዷትና ደጃዝማች ማሩ ካፋቷቸው የመጀመሪያ ሚስታቸው ከሁለተ ተክሌ የተወለደውን ሕፃን ክንፉንም ቢሆን መንፈቅ እስኪሞላው ድረስ አቅፈው ስላልሳሙት ለጋ ሕፃን ላለመውደዳቸው ዋና ምስክር ነው እየተባለ ለብዙ ዘመን በቋራ ይነገር ነበር። የዛሬው ሕፃን ግን የተወለደ የዕለት ሁለት ሲያዩት ለታላቅ ቁም ነገር የሚውል አንድ ተአምረኛ ሰው መስሎ ታያቸው። ለዚያ ሁሉ ግፍና የቁመና ሞት ካሳ ነው በማለት ካሳ ብለው በመሰየማቸው ራሳቸውን እንደ ነቢይ ቆጠሩት። ያ ደጃዝማች ማሩን በጥይት አቃጥሎ ቢቻል ማምለጥ ባይቻል በዚያው አብረው ለመሞት ያሰቡበት ጊዜ ያ ሚስታቸውን ተቀምተው ለሌላ ታላቅ መኮንን በተዳረችበት ጊዜ በእስረኛነታቸው እየተጠበቁ የሚስታቸውና የጎባናቸው አጃቢ ሆነው እንዲሄዱ በተደረገበት ቀን ያንዱን መሳሪያ ከእጁ ነጥቀው ያገኙትን ገድለው ቢቻል አመልጠው ቋራ ለመግባት ባይቻል በዚያው ለመሞት ያሰቡበት ሰዓት ያ ሁሉ ግፍ ያ ሁሉ ጥቃት ከትዕግስታቸው በላይ የሆነ በዘገነናቸው ቁጥር ሊፈጽሙት የወሰኑት ሁሉ አቅል ይህ ነው በማይሉት እጅ አሳሪ ነገር እየተገታ ሕይወታቸው ከሞት ተርፎ በዕድሜ ከሰነበቱ አይቀር ይህንን ልጅ በመተካታቸው ይሄ የእግዚአብሔር እቅድ እንጂ የኔ አቅል አይደለም አሉ በልባቸው። ቢሆንም ስሙን ካሳ እንጂ ሌላ ሊሉት አልፈለጉም። ወደ ምዕራብና ደቡባዊ ምዕራብ አቅጣጫዎች የታቁሳና የወይና በታች አለፋ ተራራዎች በጭጋግ ተሸፍነው በታላቅ ግርማ ይታያሉ። ወደ ሰሜን የደምቢያ ሜዳ ለጥ ብሎ ይታያል። ወደ ሰሜናዊ ምስራቅ የጎርጎራ ተራራዎች ግማሹን ደመና የሸፈነው ፀሐይ ቦገግ ብሎ አርፎባቸው በቅርቡ ግትር ብሎ ይታያሉ። የገሊላ ገዳም ደሴት በቅርቡ ኩብ ብላና ጢስ የለበሰች መስላ ስትታይ የደቅ ደሴት በጠራ ሰማይ ላይ ተቋርጣ የቀረች ትንሽ ደመና መስላ ከሩቅ ትታያለች። የብችኝ ሜዳ ከጣና ባህር ጋር እኩል በሆነ ደልዳላነት ለጥ ብሎ ይታያል። የበልግ ዝናም በማካፋቱ ከቶካነቱ በላይ በልጉ ግጥም ስላለበት
በላው ከተሰራጩት ቀለመ ደማቆችና ለቁጥር ከመያስቸግሩ ብዙ ከብቶች ጋር ሲታይ በማየት ከሚገኙ ደስታዎች ሁሉ ከፍተኛውን ይሰጣል። የብቻኝ ሜዳ ያ እረኞች ሲሯሯጡ ሲታገሉ ዱላ ምክቻ ኩበት ካሲ ኳስ አቀብሎ ሩጫ ቅልሞሽ ገና ሽሙል ቅልጥሞሽ ቁሊ ንጥቂያ ጅራፍ ግርፊያ ቁጭቆጮሽ እቦበራዴ የሚዳቋውተት ማጠጣት ድብብቆሽ አንክሻንክሻ ዝላይና ሌላም እነሱን የመሳሰሉ ጨዋታዎች ሲጫወቱ የሚውሉበት በጣና ባህር ዋይን ተወጥተው ጋቢያቸውን አንጥፈው በደረታቸው ለጥ ብለው ፀሐይ የሚሞቅበት የብቻኝ ሜዳ ያ በረጋቢ ሽዋል ጋላይ እንደተነጠፈ ምቹ ፍራይ ሲረግጡት ሱብ የሚል ያ የአለፋ የጣቁሳ የአቸፈር ነጋዴዎች በቅሎችና ጋዘሶች ሳይግጡበት የማያልፉ ያ ከድንበሩ ሲደርሱ ቂጣ ዳቦ ቆሎና በሶ አረፍ ብሎ ሳይቀመስበት የማይታለፈው ያ የረፍት ቦታ ያ የደስታ ቦታ ያ ለሚርቁት ሐዘንና ተስፋ ያ በሳር በተሸፈነው ያለዋ የምድር ኮረፍታ ላይ ባሉ ጊዜ ዝቅ ብሎ ተዘርግቶ ሲታይ ከደረጃ ወርዶ መሬት ለሚረግጥ መስፍን የተነጠፈ የፋርስ ስጋጃ የሚመስል ሜዳ የተለመደ የበልግ ጊዜ መልኩን ይዞ ነበር። በአልዋ አቋርጦ ወደ ብቻኝ ተካ በሚወስድ አውራ መንገድ ነጫጭና አደፍ አደፍ ያሉ ልብሶች የለበሱ ነጋዴዎች ወደ ጎንደር ከተማ ይጓዛሉ። ከአለፋ ከጣቁሳ የተነሱት ቅቤ ቅመማ ቅመም ሌላም ብዙ ነገር የጫኑ ነጋዴዎች ከአቸፈር ከዳንግላ ቅቤ ማር ሌላም ብዙ ነገር የጫኑ ነጋዴዎች አለቆቹ በየበቅሏቸው ጫኞቹ በእግራቸው ሲጓዙ ይታያሉ። ተማሪው ደበሎ ለብሶ አቆፋዳና ቅምጫና አንጠልጥሎ የሰኔል ጥላውን ገትሮ ዜማውን ይያንቆረቆረ ወደ ጎንደር አቅጣጫ ይከሰግሳል። ከታላቁ ሜዳ ባሻገር ግራና ቀኝ ባሉ አልካመሬቶች ላይ የሚያርሱ ገበሬዎች ጅራፍ ጧ ጧ ያለ አልፎ አልፎ ይሰማል። ሁለት ቀን የቀረውን የመንዳባ መድኃኔዓለም በዓል ለማክበር ወይባ ልብስ ለብሰው ወይባ ሻሽ ጠምጥመው ብዙ መነኮሳት ወደ አልቁዛ አቅጣጫ ይጓዛሉ። በዚህ ጊዜ ነበር ደጃዝማች ማሩ በአልዋ ኮረፍታ ላይ ድንኳን አስተክለው ከብዙ ሰራዊታቸው ጋር ሰፍረው ይህን ሁሉ ትርኢት ይመረከቱ የነበር። ደጃዝማች ማሩ በጊዜያቸው በደቡብ እስከ ዳሞት፣ በምዕራብ እስከ ሱዳን ጠረፍ፣ በሰሜን እስከ ወገራና በለሳ በጠቅላላው በየአቅጣጫው ለጎንደር ከተማ አቅራቢያ የነበረውን ክፍለ ሀገር ሁሉ የሚገዙ መስፍን ነበሩ። ይህን ሁሉ ክፍለ ሀገር ለመግዛት የቻሉትም ከደከመው የጎንደር መንግስት በመሾም ብቻ ሳይሆን ጉልበት መብት ነው የሚለው የዘመነ መሳፍንት ህግ በሚፈቅደው መሰረት በጦርነት ድል እያደረጉ በመያዝ ጭምር ነበር። ምንም ጀግና ቢሆኑ በሰሜን እነ ወገራን እነ በለሳን፣ በምዕራብ እነ ቋራን፣ በደቡብ እነ ጋዝጌን እና ቸፈርን የመሰሉ አገሮችን ደምቢያ ላይ ሆኖ በትክክል ለመቆጣጠር ደጃዝማች ማሩን ማስቸገሩ ስላልቀረ አልገብር ይያሉ ያስቸገሩ አንዳንድ ክፍሎችን ለመምታት ከፈንጃ ተነስተው ወደ ጋዝጌና ቸፈር ለማምራት አልዋ ላይ ሰፍረው ነበር። ነገር ግን መጪው ቅርብ ጊዜ ወራፋ ሲጋ በመሆኑና የደጃዝማች ማሩ ወታደሮችም በእነዚያ አቅጣጫዎች ብዙ ጊዜ እየዘመቱ ኃይለኛ በትር እየቀመሱ ይመለሱ ስለነበር ያለ ምክር ዘመቻቸውን መቀጠል አልፈለጉም። ደጃዝማች ማሩ ኃይለኛ ጦረኛ ሲሆኑ ዘዴና መግባባት የሚያንሳቸው ሰው ስለነበሩ ብዙ ቅን ሐሳብ ሳይቀበሉ ይቀርና ብዙ ችግር ይገጥማቸው ነበር ይባላል። በዚህ ጊዜ ግን ችግር እየገባቸው ይሄድ ይመስላሉ። ስለዚህም ታላላቁን መኮንኖቻቸውን በድንኳናቸው ሰብስበው ምክር ጀመሩ። እንግዲህ ምን እናድርግ ተላላችሁ? አሉ ደጃዝማች ዘወትር ከሚታይባቸው የግድለሽነት ጠባይ ለየት ያለ የትካዜ መልክ እየታየባቸው። ዘምተን ማስገበር ነው እንጂ ይህን የጋለሞታ ልጅ ሁሉ ታዲያ ምን ልንሰራለት? አለ እንደ ወንድሙ እንደ ማሩ ግትር የሆነው ልጅ ወልደ ተክሌ ከተቀመጠበት እየተነሳ። ይህማ ምች ጠፋኝ የተሻለ ምክር ቢገኝ ብዬ እንጂ አሉ ደጃዝማች ማሩ አሁንም ትክዝ እንዳሉ። ጌታዬ እኔ ቀድሞም ተናግሬ አለሁ አሉ ቀኛ አዝማች ከብቴ ተነስተው ኩታቸውን እያደገደጉ። ምኑን ነው የተናገርኸው? አሉ ደጃ አዝማች ማሩ ቀኛ አዝማች ከብቴን ገደም አድርገው እየተመለከቱ። በግድም በምንም እያልን በፍቅር ብንይዛቸው ይሻላል ብዬ ነዋ አሉ ቀኛ አዝማች ከብቴ። በምን ፍቅር ነው ደግሞ የምንይዛቸው?
አሉ ደጃዝማች ማሩ። በሚቻለው ፍቅር ሁሉ አሉ ቀኛዝማች ገብቴ። ዛሬ ሱነትም እንደ ስምህ ከብቶናል መሰል። በቃ ቁጭበል አሉ ደጃዝማች በቁጣ። ቀኛዝማች እንደማፈር ብለው ሊቀመጡ ጎንበስ ሲሉ ፊታውራሪ ሰንደቁ ቁጣቸውን ያደገደጉ ተነሱና ጌታዬ ምክር ተጠየቁን ዘንድ እኔም ሐሳቤን ድገልጽ ይፍቀድልኝ ብለው ለመቀጠል ሲፈልጉ ደጃዝማች በድንገት አቋረጡና ተናገር እንጂ ማን ከለከለ አሉ። ፊታውራሪ ሰንደቁም ብለው ጉሮሯቸውን ካጠሩ በኋላ ምንም ሐሳቡን ጌታዬ ሲጠሉት ባይ የኔ ሐሳብ ተቀኛዝማች ሐሳብ የተለየ አይደለም። በብዙ መንገድ ሞክረነዋል። ያደረግነውም ሁሉ ግዜ በየጊዜው ተመከዳት አላዳነንም። በዚህ ምን ሞክርስ ምን አለበት አሉ። አሁንስ የደምቢያና የጎንደር ወይዘሮች አለቁ መሰለኝ። ለመሆኑ ሚስቶቻችሁን ፈታችኋል? ሚስት ቸግሯችሁ እንደሆነ ንገሩኝና ላሳጭላችሁ። አሁን ይሄ ምክርና ፈሊጡ ነው ይቀርባል? እላንተም ቁጭ በልልኝ አሉ ደጃዝማች እንደቀኛዝማች ጊዜ በጣም ሳይከሩ። በዚህ ጊዜ ሊቀ ካህናት ላቀው ረጅም ካባቸውን እንደለበሱና ነጭ ረጅም ጭራቸውን እንደያዙ ያን ግዙፍ አካላቸውን ይዘው ከተቀመጡበት ብድግ ሲሉ ደጃዝማች ክርናቸውን ከመከዳው አገጫቸውን ከመዳፋቸው አስደግፈው ራሳቸውን ከወገባቸው በታች ጋደም ብለው አንዳንድ ጊዜ መሬቱን አንዳንድ ጊዜ ሰዎቹን አንዳንድ ጊዜ ድንኳኑን ጣራ እየተመለከቱ ያዳምጡ ከነበረበት ቀና ብለው ቁጭ አሉና አባቴ ቁጭ በሉ እንጂ አረ በመድሃን ያለው ቁጭ በሉ ቁጭ ብለው እንገሩኝ አሉ።